አንድ ቀን እናቴ ወደ አንድ አመጣላ ከጂ በመጣላ ታበሉ ተወሰኑ ወራቾች ነበር። የነበረው ብረተኛው ገጽታ መጣላ ታበያ ነው። 3 ሳንቲም ወሰደች። ባልዴን እንደልጥዬ ጉዞን ጀመርኩ። ከደረስኩ በኋላ ከፈልኩ። ፍራንኪን ከወሰዱ በኋላ ባልዲውንም ሆኖ ለመስጠት አልፈለጉም። አልከፈልክም አሉኝ። ፍራንኪን እንዲመለሱልኝ ለምንኳቸው። ማልቀስ ጀመርኩ። ይዋይ የሚገባው ለወጣቶች ቡድን ነው አሉኝ። ሰዎችን መድገፍ ጀመሩ። ማንም ሰው ቡድን አልወደደም። በአጋጣሚ ትልቅ ጸብ ተጀመረ። ነገሩ ቡግ አለ። ሁሉም ተቆጥቶ ነበር። በጸቡ መካከል ወንድሜን አየሁት። እንዴት መቼ እንደደረሰ ግን አላውቅም። ግን እኔ ልረዳ እንደመጣ እርግጠኛ ነኝ። ጮኩ። ወደ እሱ መቅረብ ፈለጉ። ግን ብዙ ሰዎች ስለነበሩ የሱዳን ወታደሮች ደግሞ ደረሱ። ሰዎቹ መደብደብ ጀመሩ። ከዛ በኋላ ሁሉም ተነስተው ጠፉ። ሁሉም ከራቁ በኋላ ወንድሜ እዛ አፈር ላይ ተዘረሮ ለአንድ ባህል ዲዋና ለሶስት ሳንቲም ሲል ተወቅቶ ሞተ። ለእኔ ሲል ለምሸነ ማይክረት ለታስበት ይመኸው בריחה? מה קורה? אני שומעת. זה לא עד כדי מה שרציתי להגיד לך. זה היה לי שכתבתי את המכתבים של איתי. את מכתבי האהבה שלו כתבתי אותם כשהיינו בני 13. זה הכל? בטוח. מה, אתה מטומטם? ברור שידעתי. קודם כל התאהבתי במכתבים שלך. בך, אידיוט. እኛ የሚፍ ጻሞች ያጃቢዎች ነን። ኮከብ ተጫዋቾች ህይወታችን ሊነዳኑት ነጮች ናቸው። ግንደለኝም እኛ ምንድን ነን? እኛ ምንድን ነን? አጃቢዎችም አይደለንም። በፊልም ውስጥም ያለንበትም ደረሳን ሞትን ቁጥር ብቻ ነን። ሰማኛለ እንደምትሰማኝ አቀረ ተናገር። ሰማኛለ ተናገር። ኖ ተናገር ተናገር ተናገር።